ጽድቅን እንዲያወራ ምላሴ እንድትረካ እንድታርፍ ነፍሴ የዋጀኸኝ አምላኬ መድኔ ከዚህ ያለ ባመፃ ጎነኔ እንዳይረክስ በከንዱ ከንፈሬ እንዳልጥለው ድንቁዌን ክብሬን ዘመኔን በእጆች ያስክና አራመድከኝ በሕይወት ጎዳና ተመስገን በል ደግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ ተመስገን በል ከኃጢአት በሽታ ተፈውሼ ባንተ። እጆቻችሁ ከፍ አድርጉና ጽድቅን እንዲያወራ ጽድቅን እንዲያወራ ምላሴ እንድትረካ እንድታርፍሴ የዋጀኝ አምላኬ መድኔ ከዚህ ዓለም አመፃ ጎነኔ እንዳይረክስ በከንቱ ብራካዞ ታላዲያ እንዳልጥለው ድንቁዌን ዘመኔን በእጆች ያስክና አራመድከኝ በሕይወት ጎዳና ተመስገን ከኃጢአት በሽታ ተፈውሼ ባንተ ታክሜ ላመሰግን እድል ስላገኘው በዜማ ቃሌ አፌን ከፍታለሁ። ከፍ ላድርግ መቅደስ ልግባና በአዲስ ዝማሬ በአዲሱ ምስጋና ላመሰግን እድል ስላገኘው በዜማ ቃሌ አፌን ከፍታለሁ። ከፍ ላድርግ መቅደስ ልግባና በአዲስ ዝማሬ ላመሰግን እድል ስላገኘው በዜማ ቃሌ አፌን ከፍታለሁ። ከፍ ላድርግ መቅደስ ልግባና በአዲስ ዝማሬ በአዲሱ ምስጋና ተመስገን ጌታ ተመስገን ተመስገን ተባረክ ጌታ ተባረክ። ሃሌሉያ ጆቻ ከሰማያት በላይ ያለህ
መርኢታችን የሆንከው ከደመናት በላይ ተራምደሃል። እግዚአብሔር ማንስ ይመስልሃል? ይነሳና እስቲ ይናገር፣ አምላክ ማን ነው ከአንተስ በቀር? በጉልበት ጽናት ተራምደ ትኖራለ ሁልጊዜ ከብረ። ማነው ሰማይን የሰራ? ማነው ምድርን ያጸና? ሌላ ካንተ በቀር የለም። ጌታነ ክብር ለዘላለም። ማነው ሰማይን የሰራ? ማነው ምድርን ያጸና? ሌላ ካንተ በቀር የለም። ጌታነ እጆቻችሁ ከፍ አድርጉና ለጌታ ላመሰግንህ እድል ስላገኘው በዜማ ቃሌ አፌን ከፍታለሁ። ከፍ ላድርግህ መቅደስ ልግባና በአዲስ ዝማሬ ላመሰግንህ እድል ስላገኘው በዜማ ቃሌ አፌን ከፍታለሁ። ከፍ ላድርግህ መቅደስ ልግባና በአዲስ ዝማሬ አቤት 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 ተመስገን ጌታ ተመስገን ተመስገን ጌታ። እግዚአብሔርን የሚባርክ እጆቹን ከፍ አድርጎ ተባረክ ጌታ። አዎ ተባረክ። እኔ አወኩ ብዬ ደምድሜ ሳበቃ ማለዳ አንተ አዲስ ነህ ለካ። ማለዳ ማለዳ አንተ አዲስ ነህ ለካ። እንደ ትላንትናው ከቶ አይደለህም። አንተ አትለመድም። ዛሬም አዲስ ነህ አዲስ ነህ ጌታ። አዲስ ነህ ሁሌ ጊዜ አዲስ ነህ አዲስ ነህ ጌታ። ማኮዛ ታላፋን ያማራሽ ያለ እጆቻችሁ ከፍ አድርጉና አለ ብዙ አለ ብዙ ሀይ እንዲህ ነህ ብሎ ማገልጦ ያውቃል። አረጀ ተብሎ መርዶ አይነገር። ሁልጊዜ አዲስ ነህ አምላኬ ክብር። አለ ብዙ አለ ብዙ ሀይ እንዲህ ነህ ብሎ ማን ገልጦ ያውቃል። አረጀ ተብሎ መርዶ አይነገር። ሁልጊዜ አዲስ ነህ። አቤት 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 ላመሰግንህ እድል ስላገኘው በዜማ ቃሌ አፌን ከፍታለሁ። ከፍ ላድርግህ መቅደስ ልግባና በአዲስ ዝማሬ። ብዙ ልልታ ጭብጨባ ለኢየሱስ ከፍ አድርጉለት። ሃሌሉያ
ሃሌሉያ ጆቻቹ ከፋር ወጌታ ሃሌሉያ ላመሰግነ እድል ሰላ ገኘ በዚማ ቃሌ አፈን ከበታሎ ከፍል አድርግ መቅደስ ልግባና ባዲስ ማሬ ጆቻቹ ከፍ እነዛው ባይኖች እንዴት አዩኝ እንዴት አዩኝ እንደዛው ብጆች እንዴት አነሱኝ እንዴት አነሱኝ እነዛው ባይኖች እንዴት አዩኝ እንዴት አዩኝ እነዛው ብጆች እንዴት አነሱኝ እንዴት አነሱኝ እነዛው ባይኖች እንዴት አዩኝ እንዴት አዩኝ እነዛው ብጆች እንዴት አነሱኝ እንዴት አነሱኝ ለሰዋላውራም ቸገረን ላንተ ነው ምነግረው ሚስጥሬን ወዴት ማለደማንም ጋ መፍትሄ ያገኛለው አንተው ጋ ጆቻቹ ከፋሩናስቲ ለሰዋላውራም ቸገረን ላንተ ነው ምነግረው ሚስጥሬን ወዴት ማለደማንም ጋር መፍትሄ ያገኛለው አንተ ጋር ጆቻቹን ከፍ አድርጉና አሁንማ አይኔን አንስቻለው ከሰው ላይ አይኔን አንስቻለው ከሰው ላይ ከንግዲህማ አይኔን አድርጌያለው አንተው ላይ አይኔን አድርጌያለው አንተው ላይ አንተን ሳይ ጨለማዬ በራ አንተን ሳይ ለሊቱ ነጋ አንተን ሳይ ተራራው ተናደ አንተን ሳይ ምንጩ ፈለቀ ጆቻቹ ከፋሩና አንተን ሳይ ጨለማዬ በራ አንተን ሳይ ለሊቱ ነጋ አንተን ሳይ ተራራው ተናደ ማካሶ ሳላዲያ አንተን ሳይ መረከት ፈለቀ ስቲጆቻቹ ከፋሩና እነዛው ባይኖች እንዴት አዩኝ እንዴት አዩኝ እነዛው ብጆች እንዴት አነሱኝ አነሱኝ እግዚአብሔር ረዳው ጆቹ ከፍ አርጎ ይዘምር እስቲ ሃሌሉያ ራባሻ ካታላፋኒያና ማዞ ቶሎ ብራስ ሃሌሉያ ጆቻቹ ከፍ አርጉና ለጌታ መልእክት አለብኝ አንተ የረዳህኝ
ተጥሎ የኖረ ቁስለኛ እኔ ነኝ። ምልክት አለብኝ በሰውነቴ ላይ ሁሉን የረሳሁት ጌታ ባንታ። እጆቻችሁ ከፍ አድርጉን። እነዛ ውብ አይኖች እንዴት አዩኝ? እንዴት አዩኝ? እነዛ ውብ እጆች እንዴት አነሱኝ? እንዴት እነዛ ውብ አይኖች እንዴት አዩኝ? እንዴት አዩኝ? እረ እነዛ ውብ እጆች እንዴት መረጡኝ? እንዴት አነሱኝ? ለሰው አላወራም ችግሬን፣ አዎ ላንተ ነው ምነግረው ሚስጥሬን። ወዴትም አልሄድም ማንም ጋ መፍትሄ ያገኛል አንተው ጋ አንተን ሳይ ጨለማዬ በራ። እውነት ነው አንተን ሳይ ሌሊቱ ነጋ። አንተን ሳይ ተራራው ተናደ። አንተን ሳይ ምንጩ ፈለቀ። ስለዚህ እጆቻችሁ ከፍ አድርጉና እነዛ ውብ አይኖች እንዴት አዩኝ? እንዴት አዩኝ? እነዛ ውብ እጆች እንዴት አነሱኝ? እንዴት ሰው ሊያየን ሳይፈልግ ያየህን፣ ሰው ጥሎን ሲሄድ ያነሳህን፣ አመዳችንን ያራገፍክ ማአዙካ ቴልቫኒያ ሳባራ ሺዳ። እጆቻችሁ ከፍ አድርጉና እነዛ ውብ አይኖች እንዴት አዩኝ? እንዴት አዩኝ? እነዛ ውብ እጆች እንዴት አነሱኝ? እንዴት እድለኛ ነን በአንተ መነሳታችን መታሰባችን። ማካዞታላኒያ ብራሻካ የጌታ ጸጋ ይብዛላችሁ። ውድ የዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮመንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ስራ አብረውን እንዲሰሩ በዚህ አጋጣሚ ጥሬን አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።